ምሳሌያዊ አነጋገሮች ለኢትዮጵያ ልጆች ከነመልሶቻቸው ክፍል 25 ምሳሌያዊ ንግግሮችን ይሞክሩ። ቁንጫ መሄድ ሳትችል መዝለል ትማራለች። መልስ መቅደም የነበረበትን ሳያስቀድሙ ወደ ሌላ መሸጋገር ክፍተት ሊፈጥር ይችላል። ቀድሞ ነበር እንጂ አልሞ መደቆስ አሁን ምን ያደርጋል ድስት ጥዶ ማልቀስ። መልስ በግድየለሽነት ወይም በንዘላልነት አንድ ነገርን ከፈጸሙ በኋላ በሚገጥመው ችግር ማዘን ዋጋ አይኖረው። ቅዳ እንጂ መች ጨልጥ ተባልክ። መልስ ትዛዝ ያለ መስማት የተባለውን ከማከናውን ይልቅ በዘፈቀደ ማድረግ። በልጅ አመካኝቶ ይበላል አንጉቶ። መልስ ሰበብ ፈጥሮ ለመጠቀም መሞከር። በማያድሩበት ቤት አያመሹበት። መልስ ለማዛልቅ ነገር ጊዜ መፍጀት አያስፈልግም። ምሳሌያዊ አነጋገሮች ለኢትዮጵያ ልጆች ከነመልሶቻቸው ክፍል 26 ምሳሌያዊ ንግግሮችን ይሞክሩ። በመርፌ ቀዳዳ ይገባል። መልስ ያሰበውን ከማድረግ አይመለስም። በሬ ካራጁ ይውላል። መልስ ሊያጠፋ ድብቶ ከሚጠብቀው ጠላት ጋር ሳያውቁ አብሮ ይኖራል። በሞኝ ክምር ዝንጀሮ ልጇን ትድር። መልስ የዋህነቱን ተጠቅመው በብልጣብልጥነት የገዛ ንብረቱን ሲቀራመት ወይም ሲወስዱበት። በቂጡ ላይ ቁስል ያለበት ውሻ እንደ ልቡ አይጮህም። መልስ ድክመት ወይም ጥፋት ያለበት ደፍሮ ሌላኛውን ለመተቸት ይቸገራል። በሰኔ ካልዘሩ በታሳስ ካልሰበሰቡ እህል አይገኝም ከድንበር ቢቆሙ። መልስ ለሁሉም ነገር ተገቢ ዝግጅት ካላደረጉ ስኬታማ መሆን አይቻልም።